Tagagoyana, Otanina, Amakaudi, Nay, Umatana Navata, Wada, Nayo, Makaro, Nay. I'm a second alo, yo, Ndalko, Dr. Abi. If you visit around selection, Zari, you can see that Bamono, soon Atamalakata, Kinitia, Ochum Laman, Malas, Pamajan Brazil. Bonat Bazi, Matokanat, Yetasaros Rochum, Bagarusim Sahan, Bakilim Sahan, Boch Agram, Adam Potter, Beta Behez, Bitaka Bayanat Yagayan, Bochum, Mamsale, Bazi Sost for Artist. And the Amarar, Bazi Sostor, Ihenya Hill, Isaran below, a megamet, but out of box, it's a ras route, a sort of beam. He ahun a lot of Guzodamo, Lakilin, Pichasaon, Lagar Pichasaon, Africa, Kadim, Itakama, Biam, and the Gulu. He met Tayo. Messacru his Bruno. Yes, Raya Los Rauchun, Yetapa his massacre. Tekakrena, Sram Hunu. If you have a bamulu, take a mohunu, amnobat, bohunu makrabi, ye digafsat toto, ye teregabet ginyam. Na, zia kahet lai, adis lotu guzo, fikar, madamar, yikrin babal, yemidon, ehe, ye. He's been like Albion Sip. Buzuna Groshat. Yes, Timothy, Lemisale. Imagine Maro Negru, Paramala, Yvarama Negru, Layet Yalabara, Kadru Yatalaya Negru, automatically, what is Yanabara? What is it? Negru additional, but at this Timothy and Baramara. Buzo Chubalimat, Bauchi Policy, Agarusti, Batalaya Yubaka, his Gunesara, Bazata. Yet an agrotum, a diplomatic sraw, who's the tragra? Kayan little Manum Sosilemako little also. Gin Tennishanagar Kaza, Layatalanagar, Druyatalayanagar, yet an agron lautana, and Salasile family, celebrate a sultanagar. Ruin my talk nagar, and the Amarar, celebrate a sawu, and the nagar, celebrate a bit. Oh, and the Amarar. Balavi Salon is the Rajad Rasso, and not Salon here, the Rajad Rasso. Slezi, Lazi, La Hamelli, the more, she put all sisters, Salano, other master, and the show. Milamarta for Locut. Eh, Sela family, Tanagaro, Sela Balavi, too, Turunagar Tanagar. Hulum, Petisavich, Ethiopia Petisab Bamulu, what did it? Sela Balavi to Turunagar Bamanagaro. Lela Sahulu, Patanaus the Gaba. Until I'm not a good one. So for ten hours together. Silabalavi to be chassel at Runaga Seltanagare. Situch Bamulu Sachovichum in a baromarat, Torunaga Seltanagarumarat. Abat Miss Hajo Lela, Selenato. And Selenato Torunaga Tanagare, which is good. Torunagarno, Selenato is an agar. Sazi, is he the Raja de Selenatano Blotanagare? Yetopia and Natoch Bamulu. Bamulu. The salad. When the group picture is the Calvin Little Melissa, his minias Valemilo, but I'm confidence in decision my crew, Toronto Yerem was born. And now, yet, do I talk? Baka, eh, Ulusovaca, a disorder, this pieces of the mass. Toronto Yetragara, Maravillon, I talk. They had a gusto because they fit here, Alta Moreno. And Amara celebrate so without your family, you cannot do anything. Minim, it is a Kalagaf, Minimaragachi. Gin, moral, it is a bit charming.
የኢትዮጵያ ቤተሰቦች በሙሉ ሞራል አገኙ ሞራል ሰጠ ተስፋ ሰጠ ማለት ነው ይሄን ነው ሌላ ነገር ደግሞ ባለፈው በዚህ በመታወቀን ውስጥ እኛን የሚመለከት ሌላው እንትሆና እኛን የሚመለከት የሰራው በጾም ላይ በጾም ጊዜ ላይ ቀርቶ 200 የአሉ የተባለ የአገር ሽማግሌዎች ኡጋዝ ሱልጣን ገራድ ሁሉ ተጠርቶ ቤተ መንግስት ውስጥ የአፍተር ተደረገ ካሁን በፊት ያልተደረገ ነገር ይሄ ነገር ባንድም ሁሉ ቀላል ነው በህዝብ ደሞ ሲተገር ሲተረገም ደሞ ፍቅር ነው የሚለው ቃልና የሚሰራው ስራዎችን ትከክላቸው ይጣጣማሉ ማለት ፍቅር ነው የፈጠረው እንዴት ፈጠረ ሙስሊም ናቸው ጾም ውስጥ ነው ያሉት የኢትዮጵያ ብሔረሰብ ናቸው ተጠሩ የት ቤተ መንግስት ምግብ ደሞ ስታንዳርድን ተጠብቆ ነው የተሰራለት የጾም ምግብ ሁሉም በየቤታቸው ሲያገኙ የነበረ ምግብ አይነት ተጠይቆም በስተኛው ለብቻ ምን ተሰጥቶ ቁጭ ተደረገለት እዛ ሰላት የመክብ ሰላት ለመጀመሪያ ጊዜ በኢትዮጵያ ቤተ መንግስት ሶማሌ ክልል ሽማግሎች ሁሉ ዞኖች የተወጣጡ ሰገዱ ማለት ነው ይሄ ቤተ መንግስት የራሴ ቤተ መንግስት ነው ብለው ወሰዱ ትምህርት እኛም ተምረናል ሽማግሎቹ ሲነጋገሩ አላህ ሲያመስግኑ የነበረው ይሄ ቤተ መንግስት የራሳችን ቤተ መንግስት ነው ብለው ተናገሩ اوامر تدول نمو وقام انت اللي مضي وحانك وامانيا اما لرأي الحكيم هي بطلوني بشغي سنيو إلاليا انيا يهين لوت من دون يسرانو تكباراو رفورم تكباراو لمارك من يسرانو يميلو عندنا ب عدسو لوت ብዙ እቅራችን መሰረት በማረግ ተሳቸው ያመጡትን እቅድ እና ፍላጎት ተግባራዊ የማረግ ይቅርን ባባል የሚለው ማለት ነው። ካስሮ የነበሩ እስረኞችን በመሄድ ይቅርታ በማረግ ለምሳሌ በዛሬ ቀን አንድም በኦኤንኤፍ ምክንያት የታሰረ ሰው የለም። ሁሉም በዚሁ በይቅርታ ነው ባባል በዚሁ እንደመር እና በፍቅር የሚለው እንዲፈቱ አድርገናል ማለት ነው። ይሄ ለመጀመሪያ ጊዜ ከዚህ ፊት ያልተደረገ ስራ ነው። ሁሉም እንዲለቀቅ ተደርጓል። ዛሬ በእኛ በዚሁ እቅዱ ሲሰራ የነበሩ ነው ማለት ነው። ተደምሮ በዚሁ 3 ወር እኛም ይሄን እቅድ ተቀብለን ዛሬ አንድም በኦንላይን ፍጋት ተሰራ ያለው። እዚህ ላይ ደግሞ ባለፈው ከአሸባሪነት ሊስት ፓርላማ ይፍልል ፓርላማ ስላወጡ እነሱም ኦነለፍ የምናስተላልፈው መልእክት በዚህ ተጋጣሚ ተጠቅሞ ወደ ሰላማዊ መንገድ እንዲመጡ የምን መልእክት አስተላልፋለሁ። እኛም እዚህ ላይ እንሰራለን። አስቀድሞ ያለምንም ቅድመ ሁኔታ በጠቅላይ ሚኒስትሩ እቅድ መሰረት በማድረግ ከዛ በመነሳት ታሶ የነበረ እስረኞች በሙሉ እንዲፈቱ ተደርጓል። የቀሩት አሁን የተገዳደሉ ህዝብ ውስጥ የተገዳደሉ ደረቆን ጀሮች ይስሩ እነሱም ይቀርንባባል በማለት ቤተሰቦች የማቹና የገዳይ ቤተሰብ ተስማምቶ እሱም በባህላዊ መንገድ እንዲፈታ ለወደፊትም ያርግነው ነው ማለት አሁን በዛ ምክንያት የተለቀቀዋል እና በዚህ ቅር ተግባራዊ ለማድረግ እስር ቤቶቻችን ወደ ትምህርት ቤት ወደ ጤና ክሊኒክ ወደ መስጊድ የሚቀየርበት ሁኔታ ይቅር እየፈጸምን ነው ያለው። ለእስረኛ ባጀት ሲውል ደሞ እሱን የመዳረት ለግጃ እቅር እናረጋለን የመላሪት በግዛ ባጀት እናረጋለን ብለን ስለዚህ ይሄን ለውጥ ተቀብለን ተግባራዊ ማድረግ አለበት ብለን እናምናለን። እንደ ግሌ ማምናለሁ እንደ ድርጅትም ገምግመን እሶዲባ ማከላ ኮሚቴ ስራ አስተባባሪ ተሰብስቦ ይሄ ለአገር ይጥቅማል ለክልል ይጥቅማል ለጉሩብ ይጥቅማል ለግለሰብ ይጥቅማል ብለን እሱን እናታለን ማለት ነው። ህዝባችን ደሞ በአደባባይ ወጥቶ ደግፏል። እኛም በአደባባይ ወተን ደግፈናል ለወደፊትም እንደግፋለን ይሄናምናለሁ ለምን ለህዝብ ይጥቅማል ይያምናል። ይሄ በማለት እኛ ጥሩ ነገር ተሰርቷል። በሶማሌ ክልል አካባቢ ላይ ኢሶዲባ ጥሩ ነገር ሰርቷል። ለምሳሌ በጸጥታ ጥላትም የሚያም ወዳጅም የሚያቅ የክልሉ ሁኔታ ትናንትና ጸረ ኢትዮጵያ የኢትዮጵያ ዝጋት ቀጠና የነበረው ክልል ዛሬ በኢትዮጵያነት የሚኮራ ክልል ሆኖ አለ ማለት ነው። ተሰፋ በጸፋም በልማትም በፌደራል መንግስታችን እገዛ ማለት ነው። በህዝባችንም እገዛ ማለት ነው። በክልላችን ቁርጠኝነት ማለት ነው። ይሄ ሁሉ ተሰርቷል። ይሄ እንዳለ ሆኖ
ፍጹም ነን አልተሳሳትም ማለት አይደለም ይሄን ያህል ስለሰራም አትሊስት ተሳስተናል ለህዝባችንም ይቅርታ እንጠይቃለን ለይቅርታ እንባባል በሳቸው ትክክለኛ አካሄድ ማንንም ሰው የሚቀበል ይቅርታ እንባባል ይሄ ጥራቻ መወነጃጀል መጥፎ ነገር ወደዛ አርገን በሚትኩ ፍቅር ይቅርን ባባልና እንደምር የሚለው እንወስዳለን ይሄ የማይቀበል ካለ ሸይጣን ነው የማይቀበል ይሄ አምናለሁ ነው በቃ እንደ ግልም እንደ ክልልም እንደ በዚህ ነው የምንሰራው ይሄ እንዳለ ሆኖ ለምሳሌ ስለ እስ ቤት አካባቢ የምናገር ስልቶች አሉ ፕሮፓጋንዳም አለ ፕሮፓጋንዳ የሆነውን ወደ ጎን ተባለን እውነት የሆነው ደግሞ እናስተካክላለን እናስተካክላለን ማለት ነው ይሄ ችግር አለ ይሄ ችግር አለ ተቀብለን ሰው ነን ማይሳሳት ሰው የለም ግን ሞይነት ስስተቲን አለ መቀበል ነው ሞይነት ከእንስሳ ምንሻለው ሰው የራሱን ወይም አንተ ማወቀለብህ ስስተቲን ካላወቅ ደሞ ሰው ከነገረ ተቀብለህ ተሳስቻለሁ ማለት ደሞ መቀበል መቻለብህ ነው ይሄ ሰው ይሄ ነው ማለት ነው ማለት መምራት እንድንችል ያድግ ሲያግዘ ነው የነበረው ማለት ያድግ ድርጅት ሲያግዘ ነው የነበረው ማለት በዚህ ተሳስተቻል በዚህ በቃ ምክር ስራ ሲሰጡ ነበር ያድግ በተለይ የልማት ቦርዱ ሲያግዘ ነው የነበረው ሲኩሪቲ ኮንሰሉ ሲያግዘ ነው የነበረው ሲኩሪቲ ኮንሰል ልማት ቦርድ ሲያግዘ ነው የነበረው በግልም በመዋቅርም ሲያግዙ ነበር ያድግ አሁንም ይገዛው ያስፈልገናል በዛ ላይ ደግሞ ሲስተም ተሰራም አይደለም ሲስተም የሰራም እንደ ግለሰብ እኔ እንደ ብሔረሰብ አይደለም እንደ ድርጅት አይደለም እንደ ግል ከያድግ አጣጫ ውጪ ከያድግ አላማዎቹና እሴቶቹ ውጪ በግለሰብ ደረጃ ሲሰራ የነበረ ሲስተቶች አለ ጣልቃ ገብነት ሲሰራ የነበረ ነገር አለ ጣልቃ መግባት ለምሳሌ ባለፈው የኢንሳ ቢሮ ገብቻለሁ ሄጃለሁ ኢንሳ ቢሮ ኢንሳ ቢሮ የደህንነት ቢሮ ማንንም ኢትዮጵያ ሰው ይፈራል እንጂ ወደሱም አይሸናል ቢሮም አይታወቅም ቢሮም የት እንዳለ አይታወቅም እኔ ግን ባለፈው ሄጃለሁ አሁን ሰላም ለህዝብ የሚያገለግል ቢሮ ስለሆነ ህዝብን የሚያስፈራራ ቢሮ ሳይሆን ለህዝብን የሚጠቅም ቢሮ በመሆኑ ገብቻለሁ ለ10 አመት ነው የገባሁት ያን ክልል ርዕሰ መስተዳድር ሆኜ መግባት ቀርቶ ብዙ ችግሮች እንደነበረ ማለም ይታወቃል ማለት ባለፈው ግን ሰጋውኔ ብዙ ነገር ላይ ተማርኩ የቢሮ ሐላፊ የነበረው አቶ ጌታች ምን ያህል ለራሱ እንደሚያስብ ሰልፊሽ ነው ለይ ሁሉም አገር ይጀለው ወረባም አሜሪካም ኤዥያም ባለው እንደዛ አይነት ቢሮ ታይቶ አይታወቅ ታይቶ አይታወቅ በቃ ታይቶ አይታወቅ የለለ ቢሮ ነው የሰራው ግን እሱ ለሰው ሙስና ስለሙስና ስናገር ስለከፍ ነው የነበረው ማለት ቢሮ ብቻ ይግርዛል የሰው ይሆን ማለት ሌላ አና አንድ ጥያቄ አለ አንደኛ ይሄን ቢሮ ለሚሰራ ትክክለኛ ሰው ከነበረ ይሄን ቢሮ ደሃ ሀገር ይሄ ቢሮ ይሰራል ባለ ደሃ ሀገር ይሄ ቢሮ ይሰራል አይቻለው ቢሮ እኔ ስንት አመት ተከልክለ ነው አሁን ለህዝብ ክፍት ይሆነው ያየነው ማለት ነው 27 አመት ሚዲያ ምን ስለሆነ ነው የአሜሪካ CIA እኮ ሐላፊው ይታያል በየቀኑ መግለጫ ይሰጣል የአሜሪካ CIA ሲሰጥ ነው የነበረው እሱ ለምንድን ነው ከሚዲያ የሚደበቀው ከሰው የተሻለ ነው ከሰው አቅም ስላለ ነው ተንኮል ሲታሰብበት የነበረ ቢሮ ነው ብየ ነው ግን ቢሮ በሙሉ አይደለም ሰላት ነው አንድ ግን ሄዱ ብቻ ሄዱ ተንኮል ብቻ መወነጀል ብቻ ሰው መወንጀል ብቻ ሲሰራ እንደነበረ አማቆ ማለት ነው በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረው እኔ ስለሌላው ነው በእኛ ክልል ብቻ ማንንም ያድግ ማንንም አመራር የማያቆው እኛን ጣልቃ ገብቶ የክልሉ ህዝብ አስተዳደር ራሱ አዲስ አበባ እየሾመ ካቢኔውን በሙሉ አዲስ አበባ ቁጭ አርቆ ከለላ ሰጥቶ ህግ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያስ ቢጠየቁ አይሰጥም የዘረፈን ሁሉም እሱ ጋር ነው የነበረው ማለት ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው የሄደው
የሰረቀ በሙሉ እሱ ጋር ነው የሚሄደው አዲስ አበባ የክልሉን የኢሶዲፓ ህጋዊ ድርጅት ኢሃደግ አማራሮቹ ባይገቡ ኖሮ ኢሃደግ አማራዛቹ እንብ ባይኖሮ ህግወጥ ስራ ሲሰራ ኢሃደግ ከፍተኛ አማራር ሲመጣቀስ ፈልጎ አማራሮቹ ኖ ባይኖሮ ህግወጥ ስራ የነበረ አዲስ አበባ የኢሶዲፓ ስብሰባ አዲስ አበባ እንዲደረግ ኢከለይ ሪስ መሰላደር እንዲደረግ ራሱ ሾሞ ካቢኔው አሁንም ከሱ ጋር ሆኖ ነው እሱ የተባረረው ካቢኔው እሱ ጋር ሆኖ ነው እሱ የጠፋው ማለት ነው የተባረረው ማለት ነው ስለዚህ እኔ ይሄ ነገር ለኢሃደግ አማራር ያልገለስኩ ያልነገርኩት ሰው የለም አብዲ አሁን የተናገረው የሚለኝ ሰው የለም አብዲ አሁን ነው የተናገረ ከተባረረ በኋላ ነው የተናገረው ካለ ማንንም ሰው ያቋል ማንንም ያደ ከፍተኛና የሲሲዩ አባላት በሙሉ ያቋል እዛም የሱ ሲተት እኔ ያንን ፊት ሆነ ነገርኩት እንድ ጣልቃ የገባብን መሆኑን ደሞ ባካቹ ብዬ ደሞ ያልጮኩት ሰው የለም ለያድግ አማራር ከጠቅላይ ሚኒስትሩ ጀምሮ ያ ባካቹ ይሄ ሰው የጣልቃ የገባብን ነው ከልክሉልኝ በቃ ያከፋፈለን ነው ጣልቃ የገባ ያከፋፈለን ነው ቢያላልኩት አማራር እከለይ በለኝ በቃ ለሁሉም አቤት ይያለኝ ራሱ ብቻ ነው ትክክል በቃ እኔ እዚ ላይ ማንንም ህገልጾ የኢትዮጵያ ህዝብ እንደዋቅልን ፈልገው ተሳስተል ብዬ ከተናገርኩ በኋላ ተወረረን ወረራ ክልሉን በማከፋፈል ወረራ ነው ያቆባለሁ ለምሳሌ እዚ ላይ መጠቀስ ይችላል ሂዳር 2026 ላይ ጠቅላይ ሚኒስትሩ እንዳይመጣ ሶማሌ ክልል ብሎ ያለ ሰው ነው ማለት እና ምን ለማለት ይፈልጉ እኔ እኛ ላይ ሲደርሰን የነበረ ችግሮች አንዱ በግለሰብ ደረጃ ኢሃደግ አማራር ሁሉ ገርሞት ይሄ ነገር ሲተፍ ነው እያሉ ሲተፍ የማይቀበል ሰው መሆኑ ነው እኔ እንደግሉ ነው የምናገረው ይሄ ሰውዬ እና የሱን አሳሳስ የሚቀበል ሰው ካለም ሲተተኞች ነው ብዬ ነው ማምነው ማለት ነው አደጋ ብዬ ነው ማምነው ለዚህ ለውጥ ደግሞ እንቅፋት ይሆናል ብዬ ነው የምገምተው ማለት ነው ይሄ ነው የምናገረው ነው እንደግለሰብ መንግስት መስርቶ የሶማሌ ክልል ጣልቃ ገብቶ በረሰንት አንተነ ለክትል በረሰንት አንተነ ራሱ ዘው አዲስ አበባ የሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከቡ ሲያረግ የነበረ ሰው መሆኑን ማንንም ሰው ያውቃል ማንንም ሰው ግን ይሄን ሲተት ነው ሲል የነበረ ኢሃደግ አማራሮች አሉ ሲተት ነው አሰራር አይደለም ሲል የነበረ ኢሃደግ ባራቱም ድርጅት ውስጥ ያሉ ባራቱም የብሔራዊ ድርጅት ውስጥ ያሉ ይሄን ሲቃወሙ የነበሩ ኢሃደግ አማራሮች አሉ ሲተት ነው ቢሉ ሲል የነበረ ግን በሌላ በኩል ደግሞ ይፈራል እነሱ ለማናገር እኔ መናገር የምፈልገው በጣም ይፈራል በጣም ከሱ የበለጠ መጥፎ ግን የለም ነው እኛ ሰው ነን እንሳሳታለን ስህተታችን እናምናለን ተጠርነታችንን ደግሞ ለህዝባችን ነው ለአላህችን ነው ብለን እናምናለን ስህተትም የሰራነው ስህተትም ተምረን ይቅርታ ማስተካከል ዝግጁ ነን ማለት ነው ነገር ግን ተጠርነቱ ለአላህ ያልሆነ ተጠርነቱ ለህዝብ ያልሆነ ተጠርነቱ ለድርጅት ያልሆነ ግለሰቦች አሉ በህግ ውስጥ አንደኛ ጌታቸው አሰፋ ይሄ ነው ምለው ነው ይሄን ስናገር ጌታቸው አሰፋ በግሉ ነው የሚናገረው ከሌላ ሰው በደምሪያ ልናገር የደረሰኝ ስለማቀረ በኢሃደግ ውስጥ አራቱም ድርጅቶች ብሔራዊ ድርጅቶች ላካቸው ይሄ ሰው የጣልቃ የገባ ነው ከልክላ ያላልኩት ሰው የለም እንደ ክልልም ያልጨፈ ነው የለም ማንም ሰው ሱንግን ተው ይሻል ማንም ሰው አላህ ነው ያቀኛ ብዙ ሰው ነገር ያለው አሁንም አዲስ አበባ ኃይል አድራጅቶ ቁጭ ያለው ሌላ ትርጉም እየሰጠ ነው ለአሁን ሌላ ትርጉም እየሰጠ ነው ለማንም ሰው የሚነግረው ህግወጥ ኃይል የተደራጀ ክልል ኃይል አድራጅቶ ጌታቸው አሰፋ ነው እንጂ ሌላ ሰው አላደራጀ ይሄን ልታውቁ ነው ፈልጋለሁ ማለት ሌላ ሰው አላደራጀ ራሱ ነው ያደራጀ ይሄ ደግሞ ማን ነው ኢሃደግ ሲሲ ምስክር ነው የሶማሌ ክልል ህዝብ ምስክር ነው ያውቃል ሌሎቹ ላያውቁ ይችላሉ ግን የሶማሌ ክልል ህዝብ በደንብ ያውቃል ከረባት ለብሶ እኔ ጋር መጣ በረስንት ተደረጋለ ብሎ ማለት ታዲያ ሰባ መጣ
ራሱ ጌታቸው ያደረገ ካራባት ነው ሰማታው ይሄ የነበረ ነገር ነው ማለት ይቅርን ባባል ከሆነ ይሄም ይቅርን ባባል ይሄ ሁሉም ሰው ሁሉም ነገር ይቅርን ባባል ይዩጣ በቃ ይቅርን ባባል ትክክል ነው አፍናለሁ በቃ ሰው ነው ሰው ይሳሳታል በቃ አለሳሳተም ያለ ከሆነ ሰይጣን ነው ማለት ነው ሰይጣን ነው ማይሳሳት ይስስቱ ማይቀበለው ሰይጣን ነው ማለት ነው የነ ማለት እና እኔ የዚህ የለውጡ ጉዞ አምናለሁ ነው እንደውም ያምነው አገሪቱ በመፈረስ ላይ እያለች አፍ ላይ ደርሳ መፈረስ ላይ ነው የተመለሰችው የነ ማለት እዚህ የተመለሰችው ይሄ ማለት ግልጽ ነው የምናገረው አልጨምርም አትቀነስም ራር ተምርቲ ዳምባር ሰንሃቲያ ኒሪ ፈሲሎ ነራጅን ተገኝቷል 2013 ነው የመጀመሪያ ስምነት የገባው ወደ 2014 ደግሞ እንደ አውሮፓ አቆጣጠር ወደ ቦታውን ሄዶ ተረከቡ 2016 ደግሞ ቹላይ 2016 የነዳጅ ጉድጓድ መቆፈር ጀመረ 2018 ሰኔ 21 ደግሞ ተወረቀ ይሄ ኢትዮጵያ የመጀመሪያው የአፍሪካ ቀንድ የነዳጅ ያመረተች ሀገር ሆኖ ተገኝቷል ማለት ነው። ይሄ ደግሞ የክልሉ እና ኦይል አንጋዙ ያው ከማለት ነው። የክልሉ ኦይል አንጋዝ ባዲስ ያው በአግሪቱ ኢኮኖሚ ላይ ተደምሯል ማለት ነው። አመሰግናለሁ። አቦማ ተይብዬ